እድሜያቸው ለውትድርና ያልደረሰ የሀገሪቱ ህጻናት እጃቸው ብዕር ከመያዝ ይልቅ ትምህርት ቤቶችን ዘግቶ በጥቅማጥቅም በማታለል በማወናበድና በማስገደድ ፋሽስቱ ቡድን ወደ ጦርነት የማገዳቸው እንደሆነ ፋሽስቱ ቡድን ወደ ጦርነት ከማገዳቸው በሺዎች ከሚቆጠሩ ምርኮኞች መካከል ታዳጊ ሙሳ አለባቸው የሰጠውን ምስክርነት የሚታወስ ነው። የመንግስት አካላቶች ነበሩ፣ እነሱ ሰብስበው ምናምን ከዛ እዚህ ቦዘኔ ከምኮኑ ትምህርት ማልተከፈተ ወደ መከላከያ ገብታችሁ ሀገራችሁም ታገለግሉ ይሻላል ብላምን ብለው በብር ምናምን ሰብከው ላኩን። ታዲያ የህፃናት መብት ተሟጋች የሆኑት በርካታ የዓለም አቀፍ ህግጋት እንደሚያስቀምጡት ከሆነ ህፃናትን ወደ ጦርነት መማገድ ይቅርና እድሜያቸው ሳይደርስ ወደ ስራ በማስገባት ጉልበታቸው መበዝበዝ ዓለም አቀፋዊ ህግን የሚጥስ ወንጀል ነው ይላሉ የህግ ምሁሩ ዶክተር መንግስቱ አራፋይነ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ። ህፃናቶችን ለመከላከል ብለው ብዙ የዓለም አቀፍ ህጎችን አሉ። አንዱ ኮንቨንሽን ኦን ዘ ራይት ኦፍ ዘ ቻይልድ የሚል ፕላስ ሌሎችም በጦርነት ጊዜ መደረግ የሌለባቸው ነገሮች አሉ። ህጻናቶችን ታርጌት አለማድረግ፣ በጦርነት ላይ አለማሳተፍ የሚሉ ብዙ ህጎችን ይጥሳል። ይሄ ግልጽ ነው። እሱ ብቻ ሳይሆን ያው ጦርነቱ ራሱም ህጻናቶችን ታርጌት ያደርጋል። ህጻናት በስነ ፊዚካሊም ሳይኮሎጂካሊም ማቹር አይደሉም። ስለዚህ በማቹሪቲ በእነሱ ማቹሪቲ ላይ ተጽዕኖ የሚያደርግ ነገር ሁሉን ይከለከላል። ለምሳሌ ስራ፣ ከባድ ስራ ማሰራት ከአቅማቸው በላይ። ስለዚህ በዚህ እድሜ ገደብ ተብሎ በዓለም ላይ አለ። ስለዚህ ስራ አይሰሩም፣ አይቀጠሩም ኖርማሊ። ምክንያቱም በስነ ልቦናዊና ፊዚካሊ እድገታቸው ላይ ተጽዕኖ ያመጣል ስለሚሰ የሚገመት ነው። ወታደር አድርጎ መመልመል ይቅር፣ ህፃናት ባሉበት ቦታ ላይ የሚደረግ ጦርነት እንኳን ራሱ የህፃናትን መብት ወይም የህፃናትን ህይወታን በግምት በማስገባት ታርጌት አይደረጉም። ብዙ ሳይኮሎጂካሊ እንዲያውም የትራውማታይዝ እንዳይሆኑ ብዙ ጥንቃቄ መደረግ አለበት። ይሄ እነዚህ ሰዎች ህፃናት ወታደር አድርገህ ወደ ጦር ሜዳ መመልመልና እዛ እንዲማገዱ ማድረግ ትልቁ ወንጀል ነው። የስልጣን እድሜውን ለማራዘም ሲባል ፋሽስቱ የአብይ ቡድን ወደ ጦርነት የማገዳቸው የነገ ሀገር ተረካቢ ይሆናሉ ተብሎ ተስፋ የሚጣልባቸው በርካታ የእነ ታዳጊ ሙሳ አለባቸው መኮንንና ታዳጊ ሲሳይ ነው አራግቦ ጓደኞች በፋሽስቱ ቡድን ተገደው እንዲሁም በማወናበድና በማታለያ ዘዴ ተታለው በየጋራና ሸንተረሩ የአሞራ ሲሳይ ሆነው ማየታቸው ድንጋጤው እስካሁንም አልለቀቃቸውም። በጥቅም ተታለው ከገቡበት ማሰልጠኛ ማዕከል ለመሸሽ የመኮሩ ጓደኞቻቸው በአለቆቻቸው ሲረሸኑ ለማየትም ተገደዋል። ታዲያ ይህ አስከፊ ሁኔታ በአይናቸው የተመለከቱት በሺዎች የሚቆጠሩ ታዳጊ ምርኮኞች መማረካቸውን እድለኛ ነን አሰኝቷቸዋል። ምርኮኛ ታዳጊ ሲሳይ ነው አራግበውም ከነዚህ መካከል ይገኝበታል። ማሰልጠኛ ውስጥ እያለን ከጠፋሹ ምናምን ቅጣቱ በጣም ከባድ ቅጣት ነበር። ጭቃ ላይ ምናምን እያንከባለሉ ይረሽናሉ፣ ይገላሉ። እዚህ በመውጣቴም ደስተኛ ነኝ። ጓደኞቼ ብዙ ጓደኞች ናቸው ረግፈ ቀሩ ከዚያው ከጦር ላይ። እኔ እንደዚህ በቁስለኝነት በመውጣቴ እኔ በጣም ደስተኛ ነኝ። ታዲያ ፋሽስቱ ቡድን እድሜያቸው ያልደረሰ የሀገሪቱ ህጻናት የአንድ ህዝብ ህልውና ለማጥፋት በከፈተው የዘር ማጥፋት ጦርነት ገብተው በማያውቁትና በማይመለከታቸው ጦርነት ከንቱ ሞት እንዲሞቱ ፈርዶባቸዋል የሚሉት ዶክተር መንግስቱ አራፋይነ፣ ይህ ደግሞ በዓለም አቀፍ ህግ ተጠያቂን እንደሚያደርገው ይናገራሉ። በሰላም የሚኖሩ ህዝቦችን ሰላም ለመፈግና ጄኖሳይድ ለመፈጸም ነው። በዚህ ጄኖሳይዳል ወር ህጻናት ማሳተፍ ተጨማሪ ጄኖሳይድ ራሱ አንድ ትልቅ ወንጀል ሆኖ ህፃናትን ማሳተፍ ደግሞ ተጨማሪ ወንጀል ነው፣ ዓለም አቀፍ ወንጀል ነው፣ በህግ ያስጠይቃል። ዓላማ የለውም። ብዙ ህፃናቶች አሉ። ስለዚህ እነሱ እስከሚያውቅ ድረስ እንማግዳቸው ብሎ መማገድ ትልቅ ራሱ ይሄን ራሱ አንድ ትልቅ ወንጀል ነው፣ ትምክህት ነው።